ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ እጅግ በጣም ጠቃሚ የሆነ ሐሳብ ነው። በተለይ በርቀት የምትገኙ እህቶቻችን እንግዲህ በጣም እየተሸወዳችሁ ላልሆነ ነገር ውስጥ እየገባችሁ እየተጨነቃችሁ ስላገኘው ነው ይሄን ሐሳብ እንግዲህ ብዙ አንብቤ ከኤክስፐርቶች ጠይቄ ከራሴም እንድቀምሬ እንግዲህ ለእናንተ በጣም ምርጥ እውነተኛ ሐሳብ ይዤላችሁ መጥቻለሁ። በዚህ ሐሳብ ላይ ሐሳብና አስተያየታችሁን ለግሱን፣ ያጋጠማችሁንም ተሞክሩ ከዘር ጻፉልን። አዲስ የገባችሁ ሰብስክራይብ፣ ሌሎች ቤተሰቦቻችን ደግሞ ሼርና ላይክ አድርጉት። ሐሳቡ አሪፍ ነው ብላችሁ ካሰባችሁ እንግዲህ ወደ ሐሳቡ ስናልፍ በተለይ በርቀት የምትኖሩ እህቶቻችን ወይም ደግሞ እዚሁ አገር ውስጥም እየኖራችሁ የተገናኛችሁት ሰው ወይም ደግሞ የፍቅር ግንኙነት ወይም ወደፊት ለትዳር ያሰባችሁ ሰው ከበስተጀርባው ሌላ ሴት እንዳለች ወይም ደግሞ ከሌላ ሴቶች ጋር ግንኙነት እንዳለው ፍቅረኛ ሚስት እንዳለው በምን እናቃለን? እንዲሁም ደግሞ ለምን ወንዶች እንደዚህ ያረጋሉ የሚሉትን አራት ሚስጥሮችና እንደዚህ የሚያረጉ ወንዶች ደግሞ በተደጋጋሚ የሚያሳዩትን ምልክቶች ወደ 7 የሚጠጉ ምልክቶችን ነግራችኋለሁ። ይሄንን ማድረጋችን እህቶቼ ከትክክለኛው ሰው ጋር ከሚሆናችሁ በሌላ ሴት ካልተያዘ ለእናንተ ተብሎ ብቻ ለተቀመጠውና ፈጣሪ ለፈቀደላችሁ ሰው ብቻ እንድትገናኙና ካልሆኑ ሰዎች ጋር ጊዜያችሁን፣ ንብረታችሁን፣ ኃይላችሁን እንዳታባክኑ ለማድረግ ነው። ከብስጭትም ከንዴትም ከቁጭትም እናንተን ለማትረፍ ነው እንግዲህ እነዚህን ሐሳቦች ይዘንላችሁ የመጣ ነው። ወደ ሐሳቡ ስናልፍ በርቀት የምትገኙ በተለይ ለመለየት እጅግ በጣም ለእናንተ ከባድ እንደሆነ ይታወቃል። ሀገር ውስጥ ያላችሁ እንኳን የሚሰራበት ቦታ ቤተሰቡ ጋር ጓደኞችን ልታገኝ ትችላለች። በርቀት ያላችሁ ግን ኢቨን ጓደኞቻቸው እንኳን ያታልሏችኋል ማለት ነው። ያ ወንድ ምናልባት በትዳርም ያለው ፍቅረኛም ያለው ማለት ነው አንቺን ሊያገኝሽ በፌስቡክ በተለያዩ መንገዶች ሊያገኝሽ የፈለገው ህይወቱ ምናልባት አስደሳች ያልሆነ ወይም ደግሞ አጣብቂኝ ውስጥ የገባ መሄጃ ያጣ ወንድ ማለት ነው ሊሆን ይችላል እና ያልተፋታም ወይም ከዛ ሴት ጋር ያለውን ነገር ያልጨረሰ ወንድም ሊሆን ይችላል እና በዚህ መሃል ነው እንግዲህ አንቺ ሲያገኝሽ ባንቺ ተማርኮ ካንቺ ጋር ለመኖር የሚፈልገው ወንድ እንግዲህ ወንድ ነው። እውነቱን ልንገራችሁ እህቶቼ እዚህ ጋር እንዳትሸወዱ። ያገባም ወንድ ያላገባም ወንድ የተማረም ወንድ ያልተማረም ከዝቅተኛ ስራ ከሚሰራ እስከ ላይ ድረስ በስልጣን እስካለ እስከ ሀብታም ወንድ ነው። እዚህ ጋር እንዳትሸወዱ። ለማንኛውም ወንድ የምታወጡት ጉልበት ያው ነው። ለእህቶቼ ይህን ሚስጥር በደንብ መረዳት አለባችሁ። ከሀብታም ወንድ ጋር ከደሃም ጋር ወንድ ጋር መኖር ወንድ ነው። አንድ አይነት ነው ባህሪያችን ማለት ነው። ይሄንን በደንብ መለየት አለባችሁ እና ወንድ ይለያያል የሚለው ነገር በደንብ እንግዲህ ብዙ ልዩነት እንደሌለን ማወቅ አለባችሁ። የምንለያየው ምናልባት በአስተሳሰብ በምናደርጋቸው ነገሮች ነው እንጂ አብዛኛው ነገራችን አይለያየልም እና እቤቱ ሌላ ሴት አስቀምጦ ባንቺ ላይ ማድረግ ይችላል ወይም ደግሞ ሌላ ፍቅረኛ ኑሮት ካንቺ ጋር ሪሌሽን ሊጀምር ይችላል እና በኋላ ነው ያን ነገር የምታውቂው። አንዳንድ እህቶቻችን የምታረጉት ነገር ደግሞ ሼም ይዟችሁ አይ ጓደኛው ነኝ እንደዚህ ነኝ ታሪሽ ሚስቱ ስትደውልሽ ልታገኝሽ ማነች ብላ እንኳን ስትደውል ማለት እንደዛ አታርጉ። በእውነት ፍጥጥ ባለው መንገድ ሄዱ። ለሷም ላንቺም እንዲጠቅማችሁ ማለት ነው እና ለምንድነው ሊፈልግሽ የቻለው ፍቅረኛ ያለው ወይም ሚስት ያለው ወንድ ለምን ፈልገሽ የሚለው የመጀመሪያው ቁጭት ወይም ጸጸት ነው። ቁጭት ስላለበት ወይም ጸጸት ከተጋባ በኋላ ምናልባት ያቺ እሱ ጋር ያለችው ሴት ወደ ሌላ ወንድ ሄዳለው ይችላል። ከሌላ ጋር ፍቅር ጀምራ ከሆነ እንግዲህ ይሄንን አያደርግም ማለት በጣም ትንሽ ነገር የሚያደርገው ነው። ወንድ ልጅ ሴት ከሌላ ጋር ከሄደች ከሌላ ጋር ካገኛት ትንሹ የሚያደርገው ነገር ወደ ሌላ ሴት የሚሄድ ነው። ከዛ በላይ ብዙ ነገሮች ያደርጋል ማለት ነው። ስለዚህ ተጸጽቶ ወይም ቆጭቶት እሷን ማግባት አልነበረብኝም የእሷን መጥፎ ባህሪ አሁን ያወቅኩት ብሎ ወደ ሌላ ሴት ሊሄድ ይችላል። ሁለተኛ በቀል ነው። ደግሞ በቀል አደገኛ ነገር ነው። ሴትን ወንድ ልጅ በተለያዩ መልክ ይበቀላት። አንዱ የሚበቀላት ምንድነው ከሌላ ሴት ጋር በሚሄድ ነው። ምክንያቱም ሴቶችን በጣም እንደሚያበሳጫቸው ያውቃል። ከሷ ልጅ ወልዶ የሷን ጊዜና ሀብት ሙጥጥ አድርጎ እንደ ሸንኮራ መጥቶ ሲያበቃ ወደ ሌላ ሴት ሲሄድ እጅግ በጣም ለሴት ትልቅ በደል ነው ወይም በቀል ነው። ወንድንም በዛው መጠን ነው የሚያናድደው ማለት ነው። ሶስተኛ የሚሄድበት ምክንያት እንግዲህ ጥቅም ለማግኘት ነው። ብዙ ወንዶች ገንዘብ ከሌላቸው በደህንነት ውስጥ የሚኖሩ ከሆነ ገንዘብ ካላት ሴት ጋር ለመሄድ፣ በውጭ የሚኖሩ ሴቶች ከሆኑ ከነሱ ገንዘብ ለማግኘት፣ ስራ የሌለው ከሆነ ከስራ ጋር በተያያዘ አለቃ ከሆነች ያቺ ሴት ወይም ትልቅ ድርጅት ውስጥ የምትገኝ ከሆነ ወይም የራሷ ቢዝነስ ካላት እዛ ስራ ውስጥ ለመቀጠርና እንጀራ ለመብላት እንግዲህ ወደዛ ነገር ይገባል። ወይም ደግሞ የማህበራዊ ደረጃ ለማግኘት ለምሳሌ ትልቅ ስታተስ ካላት ሴት ጋር ትልቅ ሀብታት ካላት ሴት ጋር አንድ ወንድ ለመተኛት የሚፈልገው አንዱ
ምንድነው እነዛ ሴቶች ጋር የሚገኘው የሚለው ነገር ለማወቅ ነውና ይስሰት ቢሆንም እንደዚህ ያደርጋሉ። አራተኛ እንግዲህ ካንቺ ጋር ሊሄድ የሚፈልግበት የወሲብ ፍላጎት ወይም ደግሞ ሴሰኝነት ስላለበት ነው። ሴት በቀያየረ ቁጥር ከብዙ ሴቶች ጋር በተኛ ቁጥር አዲስ ነገር እንደሚያገኝ አድርጎ ያስባል። ነገር ግን እውነታው በዚህ ዓለም ላይ ያው የመጨረሻው ነገር አንድ ነው፣ እርካታው አንድ ነው። ነገር ግን ያው ካንዷ አንዱን ነገር አግኝቶ ወደ ሌላ ደግሞ ሴት ሌላ ነገር የሚያገኝ ይመስላል። ይሄን ካልኳችሁ በኋላ ምንድነው የሚታይባቸው ምልክቶች? ፍቅረኛና ሚስት ያላቸው ወንዶች እናንተን ሲጀናጀኑ ምንም እንደሌላቸው አድርጎ ሲጀናጀኑ የሚታይባቸው ምልክቶች ሰባቱን ልንገራችሁ። የመጀመሪያው ሁሌ ማድነቅ ነው። በጓደኝነት ቀርበሽው ነገር ግን ባልተለመደ መልኩ በተደጋጋሚ የሚያደንቅሽ ከሆነ በጣም መጠርጠር አለብሽ። ይሄ ሰው እየቀረበሽ እየሄደ የበለጠ እየተጀናጀናችሁ ስትሄዱ በፍቅሩ መሳብ ወይም ደግሞ በሱ መሳብሽ ስለማይቀር እንደዚህ ሊያደርግ ይችላል። ሁለተኛ የሰውነት ቋንቋው ይናገራል። በነገራችን ላይ ፍቅረኛ ያለው ወይም ባለትዳር የሆነ ወንድ መናገር አንዳንዱ ሰው ሼም ስለሚይዘው ምንድነው የሚያደርጉት? የሰውነት ቋንቋቸው ይናገራል። ለምሳሌ አንቺን ሲያይሽ ወይም ሲመለከትሽ ስታወሩ ላንቺ የሚሰጥሽ ክብር እነዚህ ነገሮች በሙሉ ካንቺ ጋር በአዲስ መልክ እንግዲህ ፍቅር ለመጀመር ፈልጓል ማለት ነው። ሶስተኛ የቀለበት ምልክት ግን እጁ ላይ ታይበታለሽ። ማለት ምንድነው? አንቺ ሲያገኝሽ ቀለበት ያወልቃል። ነገር ግን እጁ ላይ የቀለበት ምልክት በተደጋጋሚ የምታይ ከሆነ ይሄ ወንድ እንግዲህ ከበስተጀርባው ወይ ቀለበት ያደረገላት ሴት አለ ወይም ደግሞ ባለትዳር ነው ማለት ነው። አራተኛ የምንመለከትበት ምልክት ችግሩን ያወያይሻል። በቤት ውስጥ ያጋጠመውን ችግር የኔ ችግር ነው ብሎ ላይኖች ይችላል። ግን ለጓደኛዬ ጋር ያጋጠመኝ ችግር ወይም ጓደኛዬ ባለትዳር ነው ሚስቱ እንደዚህ ነች ብሎ ይነግርሻል። ከዛ ምን ቢያደርግ ጥሩ ነው ብሎ ምክር ካንቺ ይጠይቃል። ግን ለራሱ ነው በሷ አስመስሎ ለራሱ ችግሩን ይነግርሻል። በግልጽ ደግሞ በስራ ቦታ ያጋጠመውን ችግር የሚያወያይሻል። ያለውን ወደፊት የሚፈልገውን ነገር ተስፋውን፣ ህልሙን፣ የውስጥ ፍላጎቱን የሚነግርሽ ከሆነ ካንቺ ጋር መቀራረብ ፈልጓል ማለት ነው። አምስተኛ ይቀናል። ከሌላ ወንድ ጋር ስታወሪ እንደውም ጭራሽ ሊያቋርጥሽ ይችላል። ወይም ደግሞ ከሌላ ወንድ ጋር ስታወሪ ሲመለከት ላይደሰት ይችላል እና ይሄንን እንመለከታለን። ስድስተኛ በጣም ቅርብ ይሆናል ወይም አይርቅሽም። ሁሉም ነገሮችን በቅርብ ይከታተላል ማለት ነው። የእያንዳንዱ የአንቺን ነገሮች በሙሉ ይመለከታል። ከዚህ በተጨማሪ ውስጥሽ ይነግርሻል። በነገራችን ላይ ከበስተጀርባው የሆነች ሴት እንዳለች ወይ ሚስቱ ወይ ፍቅረኛው እንዳለች ይነግርሻል ውስጥሽ እና ያንን ውስጥሽ ደግሞ መመርመር በጣም አስፈላጊ ነው። በየትኛውም ሃይማኖት ብንሄድ ውስጣችሁን መርምሩ ነው የሚባለው። የሚሰማችሁን ነገር ተመልከቱ ነው የሚባለው። ያንን ደግሞ መወያየትና ማውጣትና መነጋገር በጣም አስፈላጊ ነው። ስለዚህ እህቶቼ ወደ ፍቅር ውስጥ ወይም ወደ ትዳር ውስጥ ከመግባታችሁ በፊት በደንብ አስቡበት። እንደ ማጠቃለያ የምነግራችሁ ማለት ነው። በደንብ አስቡበት። ወደ ትዳር ወደ ፍቅር ውስጥ መግባት በጣም ቀላል ነው። ሞጫው መንገድ ደግሞ ጠባብ ነው። በተለይ ሴት ልጅ እስቲ ስንት እህቶች ናቸው ቤት ውስጥ ልጅ ወልደው ከማይወዳቸው ከማያፈቅራቸው ሰይጣን ከሆነ ወንድ ጋር የሚኖሩ ዛሬ የሚሰቃዩ ተስፋ ያጡ በተስፋ ቁርጥ ያደረጉ ብዙ ነገር ሞክረው ወጥተው ወርደው ያልተሳካላችሁ ብዙ እህቶች አሉ። መጠየቅ ትችላላችሁ። ይሄን እኔ በተግባርም ስለማውቀው ነው። ለሚስቱ ወይም ለልጁ ሲል ወደፊት ደግሞ ጥሎሽ ሊሄድ ይችላል። በነገራችን ላይ ሚስት ልጅ እና ብዙ ነገር የሚያቆራኘው ከፍቅረኛ ያለው ከገንዘብ ጋር የተቆራኘ ለምሳሌ የሷን ገንዘብ የወሰደ ወይም የሱ ገንዘብ እሷ ጋር ያለ ወንድ ብዙ ነገር የሚያቆራኛቸው ሴት ያለው ወንድ ከሱ ጋር ከሆንሽ በእርግጠኝነት ነገርሽ ነገ እዛች ሴት ላይ ያደረገውን ነገር አንቺ ነገር ለምን ያደርጋል? ስለዚህ ይሄንን በደንብ መረዳት አለብሽ። አንዳንዱ ወንድ ይሄ ጀኒዩን ወይም እውነተኛ ምክንያት አላቸው ለመለያየት። ሁሉም ወንድ አይደለም እንደዚህ የሚያደርጉት። ነገር ግን ጥቂት የሚባል ወንድ አንቺ ጋር ቢመጡ ምክንያት አላችሁ እውነተኛ መሆናቸውን እንመለከታለንና እነዛን ጥቂት ወንዶች ነው እንጂ መቀበል ያለብሽ ሁሉም ወደ አንቺ የመጣው ፍቅረኛ ትዳርም ያለው ነው መቀበል የለብሽም። እንግዲህ ይሄንን ሐሳብና አስተያየት ለገስኳችሁ። በተለይም ደግሞ እህቶች በርቀት ያላችሁ ፍቅረኛ እንዳላቸው ልጅ እንዳላቸው ካወቃችሁ በኋላ ብትጠነቀቁ። ይሄ ህይወት አይሆናችሁም፣ ብታቋርጡት ይሻላል። የፈለገ ብትወዱ ብታፈቅሩ ያንን ሰው የሚል ሐሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ። እጅግ በጣም ለማክበራችሁ ለምወዳችሁ ቤተሰቦቼ እላለሁ። ቴንክ ዩ